የአንድ ቀብር አስፈጻሚ መስለናል ይሁን ምን በነጭ ነው ካ የአንድ ነገር ደገፉ ናውኮ ዛሬ ኮላ እንዳልታት ሰው ቀብር አቀበለ የባይዘው ወይ አርቲስቶች እስቲ እኔ በደንብ አልገባም ታገበረ ግዚ ማለት አረ ገብታል ከሎጎ አንጻር ተካሻ ይሰፍተው እኮ አይደል ሰፍተው ምን ታረጋለህ ይነሽቀላል አውራ አዋርድን አለማሸነፍ ያለመጨረሻ አይደለም ለሚቀጥለው ጠንክሮ ሰርቶ የተሻለ ልክ ከሆነ ደሞኛ ውድድር ስናወዳደር ዛሬ ማያባ ታሸንፍ ነገ ልታሸንፍ ትችላለህ ነገ በጥሩ ስራ ልትመጣ ትችላለህ ደሞ ያው ውድድር ሁሌ ተሸናፊና አሸናፊ ስለሚኖረው ነው እንጂ እንተን ነው በጣም ብዙ አሪፍ ስራ ይሰራሉ አሉ ግን ያው ደሞ ቴስትም ቴስትም ምርጫ ነው ምርጫ ነው ባይዘው ያው እንደውም እንደ እንትን ደቁም ነገር ይሄ የኛ ምርጫ ነው እኛ በጥበብ ልቀን አዎ የተሻለ ደረጃ ላይ ደርሰን ሊሆን ይችላል ግን ነው ላፋረተ ነበር አከይድ ነው አከይድ አከይድ ፓርላማ እኮ እንደምን አቃለሁ ቁጭ ብሎ አከይድ ምንም እኮ እንደማይጠቅም ማለት ነው እኔ ታየውነ አዎ እንትን መሀል ላይ የምትንተሚል አሁን ማይሆን ነገር ስታወራ ስለስራ ስትጥስማ አኬድ ተስፋል ይታይ ወዲት ወዴት ነው አይነት ነገር አኬድ እና ፍርሽም አኬድ አኬድ ብቻ እስከ አዲስ አመት ድረስ ነው ከአዲስ አመት ወደዚህ ወጡት እንትና ይባላል ከ2016 አዲስ አመት እስከ 2017 አዲስ አመት አይ 2017 ላይ ነው የፈጠነ ወጣ ይለም አምስት ቀን ነው አይታው ስለዚህ ባለፈው አመት 17 ቆይ ቆጠሩ 17 አይቆጠር ነው እንግዲህ በጉጉት ስንጠብቀኝ ነበረው አውራ አዋርድ እነሆ አራተኛው ተጀመረ ትላለህ ሰላም ሰላም አንተ ሰላም How is you? አመልሰናል እሺ ዛሬ መጀመሪያው ካታጎሪ ምንድነው? የወንድ ሲንግል የወንድ ሲንግል መጀመሪያ ማጋፈር ያደረኩት ፈዘዝ ነው እኛ ፈዘናል በቃ አንዳችሁ ተነስተታችሁ አቀበይ ነው አዎ አይ ደም ሌላ ሰው ኮቺ ኦኬ ኮቺ ብቻ እጅ ብቻ የወንድ ሲንግል መጀመሪያ እጮች ባይ ዘ ወይ በአሁኑ አመት እጮ አለ ዝም ብሎ አይደለም አዎ ይታወቃል አዎ አክስተናሽን እናረጋለን እሺ ላስታሮክስ እሽክም ነው ያክተናል ብለው አረጉ ወዚያ የታጨፈረው ናቲማን ቅመሙ ይበኩሉ ጥቁር እንግዳይ ጥቁር እንግዳይ ወበትና ፍቅር እድላል ለካንዲ ወት የሚያሳም እሺ ያዘ የመጨረሻው ሚኪላላ ቆየን ካየን ቆየን ካየን እንዳንቺ ቆየን ካየን እንዳንቺ ቆየን ካየን መታሳሳ ቆየን ካየን ማትረሳ ቆየን ካየን ካየን ኩንስንሷ ቆየን ካየን አይ እና ይሄን ይመስላል የኔ ምርጫ ለባለፈው አመት ምርጥ ሲንግል የሚኪላላ ቆየን ካየን በጣም ነው ወደድኩት እሱ ሙዚቃ አልሰራነውም በኮፒራይት ምክንያት እንጂ በጣም በጣም ማርያምን በጣም የተመቸኝ ሙዚቃ ነበር እሺ ከሰባቆታ ጋር አንኔም ቆየን ካየን የኔ ምርጫ አይኔም ሚኪላላ ቆየን ካየን ቆየን ካየን እንዳንቺ ቆየን ካየን እንዳንቺ ቆየን ካየን መታሳሳ እኔ ለየት ተለበል ትላለ እንተና ዲበኩሉ ቅመም አረ ጥቁር እንግዳይ ጥቁር እንግዳይ ወበትና ፍቅር እድላል
እንኳን ደስ አለ ሚኪላላና በኩሉ እንኳን ደስ አላችሁ። ዋንጫቹ በፖስት አንልካለ። አይ መተው ይሰጡ በስራ ሰዓት ነግሽ ሚስታችሁን ስማችሁ ነው። ሴት ሲንግል ታምር ግዛው መጣ መጣ ሶስተኛ ሃሌሉያ ለጉድ ነው። ሄዋን ያንተ ቬሮኒካ እናኔ እናኔ አልተሱ ዘፈን የሷ 18 ሚሊዮን ቢም ደምታቀም የቬሮኒካ እሺ ምርጫው ደምርጫችን ነው እሺ የኔ ኦቪየስሊ የኔ ሜታው አንዳንዴ እንደዚህ ነው በስሜት የሚሰሩ ሙዚቃዎች። አዎ አዎ ልብ ሚናቁ ሴቶች እንትን ዘፋኞች አሪፍ እንትን እንዲሰሙ ልባቸው መስበር ነው። ለሷ ተሰማ እኮ የምር ተከከለኛ ስቶሪ ነው አይደል? ስካሌ እኮ ይባላል ልብስ እ የምር ልብ ስብራት ጥሩ ሙዚቃ ያወጣል የሚባሉ ስለ በፓሽን ተሰራው በደንብ የሆነ ስለ እኮ ይሽዋሉ ያስቆጫሉ የልብስ ብራ ምክንያት ለተገጠሙ ምግብ አልኩ ይጣበቀሽ ግዜ ምናምን እኮ ነው ይሄ ልብ። እሺ እሺ ከዛ የወንድ አልበም አሁን ወደ አልበም ገብተናል። ያመጡ በዛ ያኛው አመት ላይ የወጡት አልበሞች ብዛት አይደለም ብዘረዘራቸው በስማምቡል ግን ለመረጥናቸው እሺ ቦንድ ኖሚኔሽን ለኡል ማስተዋል ጉንጫ ያወጣም ሰንበር አይጎልም ቢሳም ከንፈር አክፈው የላኩት ዳፍሰው ካካል ምልክ ታይተው አብዱኪያ እንዳንዳንትናው ኖር እንዳንነገሌ በራሴ ነው ምኖረው ልክ እንዳመሌ ታይብ ላይነህና አንካል እባክሽ አንድካል አውቃልሁኝ በይ አስቻሎ ፈጠነ ሀገር ሙሉ ሰባን አንካም ሰው ሸጋዋ እሷ ጋር ያወጋ ሀቲማ ነው ፍቅሯ ጥሩ የወንድ የጎደለ ያለ ይመስላል ሽሚ አይ ብዙ ናቸው አምስት ነው ከነዛ ውስጥ አምስት ናቸው ለውድድር የቀረቡት ያው በደንብ የሰማናቸው የተስማማንባቸው ምናምን ነው እዚህ ላይ እንትን ያላቸው እና በጣም ከባድ ነው ጀምር እኔ የማስተዋል እያዩን በጣም ወድጄዋለሁ የልዑልንም ወድጄዋለሁ የኤቢዲ ምንም እንትን አለ ፌር እንደሆንኩ ነ እንዲያውቁልኝ ገባ ግን የሚካኤል በላይነህ ለእኔ ማስተርፒስ እባክሽ አንድ ቃል አውቃልሁኝ በይን መውቅሺ በቃ በባለፈው አመት ከተለቀቁ አልበሞች በጣም የወደድኩት አልበም ነው። ግን እነ ልዑልና ማስተዋል የምር እንዲናገር አሪፍ አልበም ነው የሰሩት። እኔ በጣም በጣም አስቸጋሪ አመት ነው። አሁን ሌላ ጊዜ እኮ ሁለት አልበም ምናምን ነው ይሄኛው ተላላ አንዱ ይደከመው ነው ግን አሁን ግን በጣም አዛን እዩ እንዳለቹ ነው። አሁን የማስተዋልን የተወሰነ ሰምቻለሁ የሉል አይውል
በጣም የሰማሁት ሪሰንትሊ ስለወጣ የእንተና ነው የሚካኤልን ነው። የእንተና አሪፍ ነው፣ ብዙ ዘፈኖቹን ሰምቻቸዋለሁ፣ ግን እንደ አልበም የሆነ ቅርቅር የሚለኝ ነገር አለ። የሉል ሉል የሉል የሆነ ሚስ ያደረግኩት ነገር ያለ ይመስለኛል። ግን ዘፈኖቹን ብዙ ዘፈን ሰምቻለሁ ከዛ አልበም ውስጥ። እብዴን ብዲነች ብዙ እንትን ብዙ ዘፈኑን ሰምቻለሁ፣ ደስ ብሎኝ ነው፣ በጣም ኢንጆይ አድርጌዋለሁ። ግን በጣም በቃ እኔ ተመቸኝ፣ በቃ በደንብም የሰማው ሰምቻለሁም፣ በጣም ዩኒክ ነው ምናምን አስቼ ፈጠነ። ሀገር ሙሉ ሰፋን አቀም ሰው ሸጋዋ እሷ ጋር ያወጋ ሀቲማ ነው ፍቅሯ። የወሎ ሙዚቃው እኔ እሱ ብቻ የወሎ ሙዚቃው ብቻ በጣም ተመስጠን ነበር ማለት ጭስ አልገባም። በጣም የሚገርም እሱ ብቻ ለእኔ አልበም ነው ባይዘዌ ማለት ሊሪክሱ እንትን ምናምን። ከዛ ከስር ኮሜንት ላይ ገብቼ ፍቺ ሳነብ ምናምን በጣም እና አመራምሮኛል። በዛ ላይ የሆነ ከለሩ እንትን የተጠቀሙ ለየት ያለ ነገር ነው ምናምን እኔ አስቼ ይገባል። እርግጠኛ ነበርኩ እሱ እንደምናየኪ ምን እንደሆነ ታውቃለህ። በጣም በቃ ዝም ብሎ ፈገግ ሲያስብለኝ የነበረ አልበም ነው። ግን በቃ ሚካኤል ነው። ግን ያ አንደኛ አዲስ ነው ማለት አዲስ፣ ከዚህ በኋላ ማሪፍ ሲ ዩኒክ ነው፣ ዩኒክ ነው በጣም እና በቃ በጣም የሚስማማ ነው። እውነት የወሎ ሙዚቃውን ስፔሲፊክ ደግሞ ስሙት፣ ወይን ሰማለን። እኔ ሌላ ታሪክ ነው የኔ ሚኪ ነው። ብዙ ሰዓት አባጭሮ የኔ ሚኪ ነው። ሚካኤል በላይ ነው። አንድ ቃል እባክሽ አንድ ቃል አውቃለሁኝ በይ ማወቅሽ በቃ። በሴት ደግሞ እንምጣ። ሴት አልበም እጩዎቻችን የማ ውስተኛው መጣ ለናፍቆታችን ጥም የሚያረካ አልኩል ውዴ ትንፋሽ እስኪያጥረኝ ባንተ ብመካ። ቬሮኒካ እንባማይኔ ከቦ ሲያድር ቃላውተቼን ባልናገር እጓዛለው አሳ መርሻ ደሞ አንተነ የኔ አድራሻ ለምለም ጊዜማ ጊዜ የባለ ጊዜ መናወረደ ድነው ምንድነው እንዲያደረገ ከመሸው እንዴት ነው መቼ ነው የፍቅር ፀሐዩ ባንዴ የገባው። ልጀምረው ጀመርሽ የማ ለእኔም እንደዛ ነው። ባለፈው አመት የሴት አልበሞች ትንሽ ቀዝቀዝ ያለ ነው አይደል? አዎ። ያ ሃሌሉያ ባለፈው አመት ነው አይደል? ያ ባለፈው አመት የዋንና ሃሌሉያ። ግን የየማ ለኔ አይማይገናኝ ማለት የየማ በጣም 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 ዋይ ሆናል ወን እየሰራችሁ። ወስተኛው መጣ ለናፍቆታችን ጥም የሚያርካ አልኩል ሽስ ካትሬን ባንተ በመካ። ምን እንደሆነ ታባይ የማ የሆነ ጊዜ ምንድነው የጂጂ ምን ብዙ ተጽዕኖ የለብኝም ስትል ደበረች እንጂ የእሷ ነው የሚሆነው። ከዛ ግን ፐርሰናል አረጉ ደበር ማለት ኦቪየስ ነው። ኤብዲ ነው አረቢያ ጸጉር ያለው ስጥራ እንዳል ግድ ሆኖብን ግድ ሆኖብኝ ነው እንጂ። እሺ እሺ ክሊፕ እንግባ። ሚውዚክ ቪዲዮ ነው። እሺ ቦንድ ዲበኩሉ ጥቁርን ግዳይ ውበትና ፍቅር እድላለ ለካንዲ ወት የሚያሳም አስቻለው ፈጠነ ደከይላ ቱካ ደከይላ ሸገራ ደከይላ ዲሳሞ ደከይላ ቱካ ደከይላ ሸገራ ደከይላ ዲሳሞ ላስታሮክስ ገረስተለ ያክተናል ብለው ሉል ስብብ ላታበዥብኝ ምክንያት ላትደረግ ግማሽ አካል ሆነሽ ከኔ ጋር ልትኖሪ ናጉቱ ዮሌ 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 ታፊ ወረጋ መሲ ደራሬራ
እኔ ላስታሮክስ ነው የመረጥኩት። ምን ነው ተመቸህ? እየዘለሉ እነሱ ስሎ ሞሽን ላይ ናቸው አፋቸው ግን አይደለም። በጣም እስካሁን ድረስ አይምሩ ይምሩ ይበለው ነው ቢል ገረስተለ ያክታናል ብለው አረጉ ወዚያ የታጭፈረው አው እንደ ለመናገር እሱ ነገር እኔ ከኤዲቲንግ እሷ ብቻ ብቻ ላስታሮክም በጣም የሚገርም ነው። የእንተናም እኮ በጣም ደስ ይላል። ጉቱ እንተኑ ቪዲዮዎቹ ደስ ይላሉ። የጉቱም በጣም ክሎዝ ስታንዳርድ ያኒ የጉቱ የሆነ መንገድ ላይ ሆኖ ከኋላው ካፕሎች እንትን ይያሉ ምናምን ተዛለሱ። ያ የሆነ ከዛ ቪዥዋላይዘር ነው ያሉት አይደል? ግን አረለኛ ክሊፕ አይዲያው እነሱ ስላሉ ነው እንዴ? በጣም ነው የሚያናድድ። የጉቱ በጣም እውነት ነው። ለኔ ክሎዝስት እንደው የጉቱ ወይ የዲበኩሉ የዲበኩሉ በጣም ነው የሚያምሩ። ያንቺ ማን? እኔ አስቻለሁ። ያስቻለሁ። ደከይላ ቱካ ደከይላ ሸገረ ደከይላ ዲሰሞ ደከይላ ቱካ ደከይላ ሸገረ ደከይላ ዲሰሞ። ስለዚህ ሁለታችሁ አስቻለሁ። እህ ደስ ይላል ቫይቡ ምናምን በጣም ደስ ይላል። ማሪፍ ነው። ያ እሺ በሴት ክሊፕ ነው። ወደ የሴት ክሊፕ የታጩት ኤደን ያክፈ ቃሊነ የያስኩት ደፍሬ ያንታርኪ የኔ ሁን ያላልኩ ሄዋን ሜላት ይበሉ ጥላቻ ይፈር ፍቅር ደርቶ ከዳር ከዳ Veronica እኔ ሜላት ክሊፖቿን ወደዋለሁ። ሜላት ምትሰራቸው ክሊፖች በእውነት በእውነት ይበሉ ጥላቻ ይፈር ፍቅር ደርቶ ከዳር ከዳ ኦይራት ጥላቻ ይፈር ለሽሜ ሜላት ኤደን ለኔ ኤደን ያክፈራ ተባ ቃሊነ የያስኩት ደፍሬ ያንታርኪ የኔ ሁን ያላልኩ ባይዘው ባይዘው ግን ይሄደ አንዴ እሺ ሜላት ሁለት አርጓት እንትን ነው ግን ለከራከራቿ ይሄደን እኮ ክሊፕስ ከዚህ ነው አሁንቱን ለምን ሰውነት እግዚአብሔር ይመስገን ስለም ተሰራ ነው እንጂ ይሄደን ዘፈን ማለት ጃሪ ከሜላት ይሻላል አረጨሳ እግዚአብሔር እኔ በጣም ሙሉ ናይቻለሁ ዛሬ ይሄዳዩት ይሄ በጣም ይሻላል ይሄው ቢያንስ የካሜራ ጠበብ ራሱ እንትን አለው ያ ራሱ ሲጀምር እኮ እግሯን ቀርጾ ማለት ነው የሚጀምረው ጭስ አይ የካሜራ ካልሽ ብዬ ስላለ እየተንቀሳቀስ ከመቅረጽ እኮ እግዚአብሔር ይሻላል አዎ እኔም ቆሮ በምርጫዬ ተው ይህ ትንሽ ማኒፕሌት ይደረጋል አሁን እንትን ሜላትን ክፈታት ሜላትን ባለፈው ዓመት ግን ከኛ ሆነ እንትን የሴት ክሊፕ እንትን ደግሞ በጽሁፍ ወሰዱታል። አይ እንትን ነው አይ ክሊፕን የንተና የሜላት ነው የዩ የኤደን ብሏል። ፍርሽም የኤደን ብሏል። እንኳን ደስ አለሽ ኤደን። እንኳን ደስ አለሽ ቤስ ኒው አርቲስት። እሺ ወንድ ነው የታጩት ለይኩን ረገቢያ መልዘብ የራጃን መራቂ ከብላታው ዘማ ፍቱ ሰራጊ እብነ ሐኪምና እንዲው ባከነል አልቻልበት ወዴ ይዟት ደቆም የስ
ደስ ደስን ስላስገባችሁት ደስ ብሎኛል። ለኔ ደስ በተለይ ብር የሚለው እንትን በጣም ነው የተመቸኝ። በጣም ደስ ይላል። ከአንተና ከወግደ የተምጋ ፊቸሪንግ እሱን አልበም ባይዘው በቅርብ ቀን በአውራ ቲዩብ ብቻ ይጠብቁ። ረገቢያ መልዘግ የራዣን መራጊ ከብላታው ዜማ ፊቱ ዘራጊ በእውነት ለሰማዎች ውስጥ ነው። እሺ፣ በሴት ቤስ ኒው አርቲስት የማ ውስተኛው መጣ ለናፍቆታችን ጥም የሚያረካ አልኩል ውዴ ትንፋሽ እስካጥረኝ ባንተ ብመካ ሄደን እና ክፈራ ተባ ቃሊነ የያስኩት ደፍሬ ያንታርግ የኔሁን ያላልኩ ምናወረደ ድነው ምንድነው እንዲያረገ ከመሸው እንዲነው መቼ ነው የፍቅር ፀሐዩ ባንዴ የገባው ወንዲ ማክ ስሙ ላይ ወንድ አይምሩ። ያው የማ ዲ አርጎታል ዲ አርጎታልዲሽውዲሴደን ባለቀ ሳሉ ኤደን አዋ ከኤደን እያልክ ፈራ ተባ ቃሊነ የያዝኩት ደፍሬ ያንታርግ የኔሁን ያላልኩ ለእኔ የማ ውስተኛው መጣ ለናፍቆታችን ጥም የሚያረካ አልኩል ውዴ ትንፋሽ እስካጥረኝ ባንተ ብመካ ለምንስገን እኛ ሰዓታ ስታረጊን አልነበረ ሄደን እያለ ይዤ አልሄድኩም ጨንኮኝ በዘፍንበት ቦታ ከሚሴ ልዝፈንብ እንዳላለች አሁን ሶሪ ሄደ ይቅርታ አረብአስፈልግ ችግር መምረጥ ነው። በጣም አሪፍ የሚቀረ ነው። ፕሮዲሰር አቀናባሪው ቀናባሪ ሊያቀናብረው ነው። ዌል እንግዲህ አቀናባሪዎች በጣም ትችላላችሁ። በነገራችን ላይ አርቲስቶች አትችሉም ማለት አይደለም፣ ግን 2016 ማቀናበር በጣም የሚገርመኝ ነገር ነው። በጣም ችሎታ ይጠይቃል። ወለ ዝም ብዬ ሳስበው ማቀናበር ጊታሩ ነው ማለት ድራሙ ዜማ ተሰማና እዚች ጋር እንትን ነው የሚሆነው። ከዛ በኋላ ለብዙ ሰው ሴንስ ይሰጣል። አሰብ አንተ የሆነ እንትን ላይ የሰራው ነገር ብዙ ሰው ያስገርማል። እሺ እኔ ሸሜ እውነት ያመጡ አቀናባሪ አመሰግናለሁ። ይሁነት እንዲህ ፖቴንሻል ከቤት ሲበረታታ ነው። ሚኪ ጃኖ አልትሜ እንዳለ ሰማኛል ስምሽ መሃል ስሜ እሺ ያምሩ ሞላ DJ Mila Kibra Ab Taso Lasta Rock Erta ኢንዲ ቤተ ዜማ የማን ነው የተመቸ?
የተመቸኝ ክብረ አብጣ ሰው የኤደን በጣም ተመችቶኛል። ላስታሮክስም በጣም ተመችቶኛል። እሽክም ነው የሚለው በጣም አሪፍ ነው። እሱ ቢቱ በጣም ነው ቢቱ በጣም ደስ ይላል። እኔ ኤንዲ ቤተ ዘይማ ነው አቀናባሪ አንደኛ። ምን በሚለው ነው ዘፈን? አንድ ቃል እሱ እባክሽ አንድ ቃል አንድ ቃል እባክሽ አንድ ቃል አውቃለሁኝ በይኝ ማውቅሽ በቃ በጣም ጥሩ ብቻ አውቃለሁ። እና ደግሞ ሌላም እንደዚህ እንትን አቀናብሯል። እኔ ያው የሚካኤል በላይ ነው በጣም ደስ የሚለው ዘፈን እንትን የሚለው ቲዚ አረጉን የዛሬ 3 አመት አይውደኝም ብለሽ አንድ አልትሜ እንዳልን ሰማኛል ስምሽ ማንስሜ እኔ ለኔ ሚኪ ጃኑ አይውደኝም ብለሽ አንድ ቃል ልክ ነኝ ለኤንዲ ቤተ ዘይማ ነው ቤስት ቲክቶከር ማሽ ቤስት ቲክቶከር ባለፈው አመት ያሳከለ እኔ እንትና ማን ነበር አበቃል እኔ እነዛ ግሩፖቹ በቃ አንቺ ምን ነው አንድ አይነት አንድ ነው አ ተናትነት ሆነ ታሳክም ተናፈረ በእና ሆነ ሰማም ትራሽ አረ ለቁ ጣፊን ነከኝም ጣፊን ጣፊን ነው ማትነከኝ ታፊን እስቲ ወንድ ነከኝ እኔ አንተንጻ እስቲ ወንድ ነከኝ አረ አረ አንና አበቃል እኔ ልጅ ስፔሲፊካሊ ነው በይልጅ በጣም እኔ ሁለት ይደረግልኝ በቃ እና እኔ የዚህ ጀለስ ክሮስ በጣም ነው ጥሩ ባሪያው በጣም ነው አንድ ላይ ሲሰሩ በጣም የሚገርም እንትን ነው ያለ አሁን ባለፈው የእንትን የእሱር ረበስማ እያስታወን የምስስ የቀልዱስ እንጨትጨት ነው የቀልዱ አይ በጣም ያ ቢገርም አበቃል ትችላለህ ባለፈው አመት ዶሚኔት አድርገዋል እንዳል ቲክቶክ አንደኝ ያቺ ማለት የኔ ሚስተር ቾክ ከዚ እነሱ ሁለት ብቻ ነው እነሱ ጀምራሉ ሚስተር ቾክ ላይ ግን እኔ በጣም እየመጣጣቸው ተስላ ሰላም ነው አባት ኦ ያበልና ሆ ሆ ያበልና ሆ ፈኒ ሞመንት እንደ ዋው እሱ ነው ያውል አይ አይቼ ነበር እኮ ታዲያ አንተ እንትን እሺ እንትን ያለክ አንደኛ እንትን እንዴት አርጌ ላስገባብ ያለው እንዴት አይልከ እሱ በጣም አርጌ ግን አልገባኝ እንዴት አርጌ ላስገባብ ቤ ቀል ኖርማል ነው ቆይ ቆይ እንዴት አርገ ላስገባ ሁሌ አገባ ሁሌ አገባኝ እንትን እንዴ ላስገ ልጫንልኝ ኖርማሊ ኢንተርቪው ጀምረናል ምን አልገባኝ ብሎ ኡሌ ጋር ደሞ ይሏል ለታናሽ የምር መልስ ትገዛ
ቆይ እንደው እንደውሽ ቢ አንዴ ምን ጠይቆት ነው አዮ ቁጭ ብሎ ቆይ ግን አልገባኝም እንዴት አድርጌ ላስገባህ ሁሉ አልገባኝም እንትን ማርያም ከዚህ በኋላ ማለት ነው አልገባኝም በሉኝ። እንትን ቺት አርጋ ምናምን ባለው ላይ አዎ የ እንትን ከ ያው ማይዋጆ ነገር ከቀር ካውሰት ያላችሁ አረክ ኖርማል ነው እሱ ሳይኖር ሳይኝ አምልቀን ትክል ጋብዘኛል ማለት ይሄ ምንድነው የነገር ሰው ስለሆነ ነው ሌላ ነገር አይደለም በጣም zama and the voice over right I am very lucky hey yaule I don't know back yet yilal gen yilal ani zim biye no malat normal no ko sai no sai nya mleken titil gabsu kai yaso ah titil gabsu malat kusumule ngena nega oda no way agar so sulu bela spit ይቅርታ አድርግላት ግን ስማ ቅቅሉ ጋር ቆሞ ይስ አድርጋለች ስልኳ ላይ እኮ ተገኝቶ ማን ነው ተብላ እኮ አስቡት ቅቅል አይመስለኝም ለምን ቅቅሉ ምግብ ጋር ደግሞ ዋናው ያማለላት ቅቅል ጋር ካይብሮ አልጣፈው ማልከጆ ነገር ማልከጆ ከጣው እከን ጥሩ ከከን ደም ያገር ሰው ስለሆነ ነው ሌላ ነገር ያገር ልጅ ከከን እሺ ወንዚ ልጅ እየሞላ
ስላየኝ ነው ወይስ የተሻለ ቢሆን ቅልየ ማክኔ መጣጭ ጭስግሪ ነገር ስቴጅ ላይ አይደለም ግን አይመስልም ያመረ ማለት ነው ካልሆነ ትክክል በቀን ደለላት ወመዳለ የተሻለ ነው ኑሮ አይውላችሁኛ ቀቀል ሰነድ በመከንያት ነው ማይክ ማይክ አላካሎ ያገረ አጎጠጎጤውስ እኔ ተሳ አጎጣጎጣ አጎጣጎጣው ብሎኝ መስማ እኔ ደግሞ ገና አልሰቀም ስፖርት በሚሰራ ምንም ነገር ትሪክ አጎጣጎጣው ሲላ እሱ ገደለን እሺ ለኔ እሱ ነው በገላም ነገር ምን ካለ አይ ቲንክ ተረሰው አዎ ተረሰው ነገር ለላዩ ምታስተላልፈው መልክታል ሌላ እንግዲህ ምርጥ ፋኖች አመት ዘልቀ ስንት አመት አብረን አራት አመት ያመቱ ምርጥ ፋን ፋኖች ያራት አመቱ ኢዮቤልዩ እናንተ እግዚአብሔርን አራት አመት ዘልቀናል ሌላም አራት አመት ያርግልን አሜን ኬር ይሁን ኬር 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 ይሁን ማራውን ይመጣ አፈጠን ነው ግን ኬር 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 የቴጂ ሙዚቃ ከስተው ነው ኬር አክል ዘጠና ሰባት ሻቹ ማጥራ ዘጠና ሰባት ገባ ነው ዘጠና ሰባት ገባ እንዴ ዘጠና ሰባት አራ አልገባንም ቺስ ገባን እስቲ ብዙ ተባዙ ዘጠና ሰባት ሺ ይሆናል እስቲ ወሙስ ገብታችኋል ይመጫችሁ ማራውን እንወዳችኋለን 96 ታሹም ችግር አይንካችሁ አይንካችሁ ፈታ ብላችሁ ኑሩ ማራውን ሁሌ ሳቁ አዎ ብሉ ጠጡ ብሉ ጠጡ ከጾም ቀን ውጪ ጠብስ ብሉ ጠብስ ጥሩ ነው ቋቂ ወላችሁ ጠብስ ነው አዎ ምጭ በብጩ ነው ጠብስ በቃ ስለዚህ አጨኩል ያሳቀጨ ነው ታዲያ ሱፓክ ቢቆይ ግን